ሰላም፣ እንዴት ናችሁ? የሰላም ዩቲዩብ ቻናል ተከታታዮች፣ ዛሬ በጣም ስለተበሳጨሁ ነው የመጣሁት። አይ ዶንት ኖ፣ እስኪ እኔ ጋር ብቻ ነው ወይስ እናንተ ጋርም ነው የሚለውን ነገር ቼክ ለማድረግ ነው የመጣሁት። እኔ እንግዲህ የምጠቀመው የዋይፋይ ራውተር ነው፣ ችን ራውተር ነው የምጠቀመው እንደምትመለከቱት። ነገር ግን በሚገርም ሁኔታ፣ በጣም በሚያሳዝን ሁኔታ ዳታና ይሄ ዋይፋይ ጭራሽ የማይገናኝበት ሰዓት አለ። ዳታ ብቻ አብርቼ የመጠቀም የምችልበት ዋይፋዩ ግን የማይሰራበት ሰዓት አለ። ቶታሊ ማለት ነው፣ በጣም ረዥም ሰዓት ምንም አይሰራም። እስኪ ይህን ቪዲዮ ተመልከቱት እና እስኪ እናንተ ጋርም ይሄ ችግር አለ ወይስ እኔ ጋር ብቻ ነው? እባካችሁ ኮሜንት ሴክሽን ላይ ጻፉ። ተመልከቱ እንግዲህ እንደነገርኳችሁ ዋይፋዩ አንሊሚትድ የአመት የተሞላበት ነው። ተመልከቱ፣ አብርቻለሁ፣ ምንም አይነት ኔትወርክ የለም። ላይ መመልከት ትችላላችሁ። ዋይፋይ ነበረው እዚህ ጋር ዋይፋይ ነበረው። ምንም እያደረገ አይደለም። ሪሎድ እያደረግኩት ነው፣ ምንም ሎድ ሊያደርግ አልቻለም። ተመልከቱት እንግዲህ ዋይፋይ አንሊሚትድ የአመት የተሞላበት ዋይፋይ ነው፣ ምንም እየሰራልኝ አይደለም። ጉግል ሰርች አያደርግም። ኢማጂን ተመልከቱ፣ ይኸው የለም፣ ምንም እየሰራ አይደለም። በቃ አሁን አጠፋሁት፣ ዋይፋይ አጥፍቼ ዳታ እያበራ ነው። ኢማጂን ዳታ እያበራ ነው፣ ኖርማል ዳታ። ዋይፋይ ጠፍቷል። እንደተመለከታችሁት የአመት የተሞላው የአመት 6000 ብር አንሊሚትድ የተሞላው ዳታ ጠፍቷል። ልክ አሁን ትመለከታላችሁ። ዩሲ በትክክል እየገባ ነው። አሁን ያው ከስዊች እያደረገ ስለነበረ ኢማጂን ዋይፋይ ጠፍቶ ዳታው ሲበራ በትክክል መስራት ጀምሯል። የምፈልገውን ጉግል ሰርች ማድረግ ችያለው ማለት ነው። እንዴት አደራችሁ? ዳታ እንደምትመለከቱት ደግሞ ቲክቶክን ተመልከቱት። ያው የተወሰነ ሎድ እስኪያደርግ ይጠብቃል። አዲስ ከዋይፋይ ወደ ዳታ ስዊች ስላደረግኩት ይህ ቪዲዮ አንድ ብር ለሚባለው ሰው እያደርሱ። ልክ አሁን በዳታ እየሰራ ነው። One thing I hate about myself is ተመልከቱ ዳታ ነው። አሁን ዳታውን እያጠፋሁት ነው። ዳታ ማጥፍቼ ደግሞ ወደ ዋይፋይ ስዊች እያደረግኩ ነው፣ እየቀየርኩ ነው። እንደገና ተመልሼ መውጣት አለብኝ። ተመልከቱት፣ ዋይፋይ ነው የበራው፣ ዳታ ጠፍቷል። አሁን ዋይፋይ አንሊሚትድ 6000 ብር የተሞላበትን እያስገባሁለት ነው ማለት ነው። ምንድን ነው ሀሳቡ? ድጋሚ ሌላ ተጨማሪ ዳታ እየሞላን መጠቀም አለብን እንዴ? ይሄ ቅድም ሎድ ያደረገው ነው። እስኪ ወደኋላ ተመልሼ ቼክ አደርገዋለሁ። ልክ አሁን እንደገና እንደ አዲስ እየገባው ነው። ዋይፋይ ነው ያበራሁት። ተመልከቱ ያው ጻፍኩለት፣ የምፈልገውን ነገር ጽፌለታለሁ ጉግል ላይ። ዋይፋይ ነው የበራው፣ ዳታ አልበራም። እዚህ ጋር እንደምትመለከቱት በቃ ስታክ አቆመ ማለት ነው። ይህንን የምትመለከቱ ምናልባት ቴሌ ሰራተኞች ወይም የሚመለከታችሁ
ምን ነው ሐሳባችሁ አልገባኝም 6000 ብር ኦሬዲ ተከፍሎበታል ተብሎ የሚደረግ ነገር አለ ወይ የተለየ ሰርቪስ የሚሰጥበት አገልግሎት የሚሰጥበት ሁኔታ አለ ወይ ተመሳሳይ ሲቹዌሽን ውስጥ ያላችሁ ሰዎች እስኪ ምንድነው ኮሜንት ላይ የምጽፉት ነገር ሁላችንም መንገር አለብን ይሄን ጉዳይ ተመሳሳይ ከኔ የሚደርስባችሁ ከሆነ አንሊሚትድ ዋይፋይ ሞልታችሁ ቶታሊ የማይሰራላችሁ ከሆነ ኮሜንት ሴክሽን ላይ ጻፉ እና ሼር አድርጉት ብዙዎቹ ጋር ይዳረስና ቴሌን ነገር መመልከት መቻል አለበት ሉክ ኖ ኢንተርኔት አሁን እንግዲህ ሳሚና ሚና ሳክሬዋ ካዝ ኢስ ኢዝ አፍሪካ ባሳሳ ላውቀው ደ ተመልከቱት እየሰራ አይደለም ኦኬ ዋይፋይ ነው ቲክቶክም ውስጥ ገባው ቲክቶክም እየሰራ አይደለም በዳታ በስነሳት ይሰራል ዋይፋይ ይሄ እንዴት ሊሆን ይችላል የተሻለ ፍጥነትና እያጠፉ ለማግኔት ነው ሰው አንሊሚትድ ዋይፋይ አማራና በቀጥልክ የሆነ ነገር ነው የዋይፋይ ጉዳይ ተመልከቱ እሺ እዚህ ያሰራ አሁን ቆመ ቆመ ደሞ ድጋሚ እጅግ በጣም በሚያበሳጭ ሁኔታ ነው በቃ ዋይፋይ ሰርቪስ እየሰጠ ያለው ባካቹ ቴሌዎች ይሄን ነገር መስተካከል የሚችልበት ነገር ካለ ይስተካከል ሰው ዳታ እየሰራለት ዋይፋይ እንዴት ላይሰራለት ይችላል ይሄ እንዴት ሊሆን ይችላል ይሄ በጣም በጣም ገራሚ ነው ይሄንን የምትመለከቱ ሰዎች ሼር አድርጉትና ቴሌ አስቸኳይ የሆነ ማስተካከያ ማድረግ ካለበት እንዲያደርግ እናድርግ ኮሜንት ሴክሽን ላይ ጻፉ ሼር አድርጉት